ወደደይ ማነው ያለ ምክንያት እንደው ሳይኖረይ በቆነት አንድም ያስወደደው ወደደይ ማነው በእውነተኛ ፍቅር በማይለዋወጥ በማይቀያየር ያላዋደደብኝ ራሱን አክብዶ እያገለገለኝ በብዙ ተዋርዶ ስፈልገው ያለ ስጠራው የሚገኝ ማነው ያልሰለቸኝ ማነው ያልለመደኝ ኢየሱስ ነው ኢየሱስ ነው ኢየሱስ ነው ሰው ያረገኝ ማነው ዋጣት ዋጸዳቶ እኔን የጠቀመኝ በብዙ ተጎርሶ ሕይወቱን የሰጠኝ የሞተልኝ ማነው የወደደኝ ማነው የወደደኝ ማነው ታዲያ ልቤ ለማን ነው የሚገባው? ታዲያ ልቤ ለማን ነው የሚገባው? ታዲያ ቀልቤ ለማን ነው የሚገባው? ታዲያ ፍቅሬ ለማን ነው የሚገባው? ለኢየሱስ ነው ታለው በሽታ በትግስት በቀንነት በፍቅር ደግሞም በደግነት አጌጥለታለው በትሁት ማንነት በቸርነት በእምነት ራስን በመግዛት እታይለታለው ብርሃኑን ለብሼ በየቀን እለቱ በኃይሉ ታድሼ ሽቀረቀራለው ባስተማረኝ ህይወት በሞላብኝ ጸጋ በሰጠኝ ማንነት እገኝለታለው በፈለገኝ ቦታ በፈለገው መንገድ ለራሱ ደስታ በደረግለታል ይሁን እንደሚለው በፍቅሩ ገስቶኛል ጌታዬ እሱ ነው እነግርለታለው ዝናውን አውጥቼ ያደረገልኝን ማዳኑን ተግቼ እኖርለታለው እሱ እንደሚወደው የሞተላቸውን እወድለታለው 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 ለኢየሱስ ነው ለኢየሱስ ታዲያ ልቤ ለማን ነው የሚገባው ለኢየሱስ ታዲያ ልቤ ለማን ነው የሚገባው ለኢየሱስ ታዲያ ቀኔ ዘመኔ የሚገባው ለኢየሱስ ታዲያ ለኢየሱስ ነው ለኢየሱስ ነው